ሰላም ናችሁ ተመልካቾቼ እንዴት ናችሁ? ዛሬ ደግሞ በተነከረ ሽምብራ ከዚህ በፊት በአልጫ መልኩ ሰርቻለሁ። ዛሬ ደግሞ በድልህ አዋዜ መረቅ ይባላል። በሱ ሰራለሁኝ። የሚያስፈልገኝ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ ባሮ ሽንኩርት፣ ነጭ ሽንኩርትና ዝንጅብል፣ ድልህ በርበሬ፣ ዘይት፣ ጨው ያስፈልገኛል። ሽንኩርቶቹን ልጬ አጥቤ አዘጋጅቻለሁ። ቲማቲሜን ደግሞ ገንፈል አድርጌዋለሁ። አሁን ሽንኩርቱን እንከትፍና እንጥዳለን። ይሄንንም ከትፌ አንድ ላይ እንድፈጨው አደባልቄ ፈጨዋለሁ። ሽንኩርታችንን እንጥዳለን። ቲማቲሙን ላጥ አድርገን እንከትፈዋለን። ስላገነፈልኩት ይላጣል። ቲማቲሙን ጨምራለሁ። ውሃውን አብሮ መጥጥ ያደርግልኛል። ሽንኩርቱን፣ ቲማቲሙን መጠኑን እናንተ እንደምትሰሩት ብዛቱ ማድረግ ነው። እኔ አሁን አነስ ያለ ስለምሰራ ነው አነስ ያደረኩት። ብዙ ሲሆን ሽንኩርቱና ቲማቲሙን ቢበዛ ያው ለመረቁ ያለደልደዋል። ነጭ ሽንኩርታችንን እናዘጋጃለን። ያንን እያበሰልን እዚህ ጋር ሽምብራውን በውሃ ዘፍዝፌ ለአንድ ቀን አሳድርና በማግስቱ ውሃውን እደፋና ከዛ በኋላ 3ም 4ም ቀን እስከምትሰሩ ድረስ ተጠንፍፎ ይቀመጣል እና 1-3 ቀን 2 ቀን ውጭ ከቆየ በኋላ ፍሪጅ ውስጥ ማድረግ እስከሚሰራ ድረስ። በደንብ ስል እንዲልልን ክድን እያደረግን በውሃው ይበስላል። እሺ ልጬ አጥቤዋለሁ። አሁን እንጨፈጭፈዋለን። አሁን ዘይት መጨመር እንችላለን። ዘይት ብዙም አናበዛም። ለፍትፍት ሲበዛ ምንም አይሰራ። አሁን ቆንጆ ሆኖ ተቆላልቷል።
በደንብ እንዲበስል የፈለኩት እንዲለደልልን ነው። እንደዚህ ሽት ስናረገው ውሃ ጣል እያረግን ጥሩ ይሆናል። አሁን ድልሃችንን መጨመር እንችላለን። ፍትፍት ላይ ማቃጠሉ እንዲቀንስ ነው እንደዚህ ማረገው። ለውሼ ለትንሽ ቀን ማስቀምጠው። እንደዚህ አይነት ነገር ስንሰራ ኃይሉ ይቀንሳል። ለከለሩ ቆንጆ እንዲሆንልን ለጾም ጊዜ በአልጫ መልኩም በዚህ በቀዩም በሁለቱም አይነት መጠቀም። ውሃ ጠብ እያረግን በርበሬውን በደንብ እናቆላለዋለን። ነጭ ሽንኩርታችን ጨምራለን። ሽምብራውን እንጨምርና ደግሞ አብረን እናቆላለዋለን። እያየን ከቁሌታችን ጋር እንዲመጣጠን እናደርጋለን። ሽምብራውን ለመስራት ሳዘጋጅ ነክሬ ያስቀመጥኩትን ያው አሁን ሳቀርብ አለቅልቄ ነው ልቅልቅ ተነክሮ የቆየ ስለሆነ እጥብ አድርገን ነው ድስት ውስጥ መጨመር። አሁን እንደዚህ ያረግን እሽት እናረጋዋለን። አሁን ውሃ መከለስ እንችላለን። ይበቃል። ይሄ አሁን ሲበቃው ስናወጣ
እርጥብ በሶ ብላ ጣል ማድረግ እንችላለን። እኔ በርበሬውን ስለውስ ከበርበሬው ጋር በሶ ብላ የጤና አዳም ፍሬውን ነጭ ሽንኩርት ትንሽ ዝንጅብል ትንሽ ኮረሪማ ትንሽ አርጌ በውሃ ያንን ከጨፈጨፍኩ በኋላ በውሃ በጥብጬ ነው በርበሬውን የለወስኩበት። በሙቅ ውሃ አርጌ እሱን ውሃ ጨምሬ ቅመሞቹን እዛ ውስጥ ነው ያረኳቸው። እናንተ እንደሱ ካላረጋችሁ በሰው ብላውን እዚህ ውስጥ መጨመር ሊወጣ ሲል አሁን ጨውን እንጨምራለን። በመትፈትፈት እንዲመቸን እንደዚህ እናርግና ቃሪያም ከትፋችሁ መነስነስ ይቻላል ከፈለጋችሁ። አሁን ለመፈትፈት እንጀራችን ላይ እናረጋለን። ቆንጆ ሆኖ ለድልዶልናል፣ ወፍሯል። አሁን በቃ እንፈተፍታለን። ደብለቅ እያረግን ደብለቅ እንደዚህ ቀስ ብለን እንጀራው ድቅቅ እንዳይልብን ቀስ ብለን ራስ አድርገን እንከትፋለን። ስንፈልግ ከእንጀራ ጋር በጎን ከሌላ ምግቦች ጋር ከጎን አድርገን ከሌላ ወጦች ጋር አድርገን እንደዚህ እንጠቀማለን። ከፈለግንም ደግሞ እዚሁ ላይ እንዳለ ለአንድ ሰው የሚያክል አዘጋጅተን እንደዚህ በማንኪያ ያረግን መብላት እንችላለን።